أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. كبران ونمتنا أهدوش عندما سنبتاتشو عندما نوالاتشو عندما نعدراتي. الحمد لله አላህ ፈቃዱ ሆነ እንግዲህ በተወሰነ ቆይታ ወይም በተወሰነ ጊዜ ስለ ዙልሒጃ አስር ቀናቶች እንመለከታለን። አሁን ያለንበት ወር እንግዲህ ዙልቂዕዳ ወይም ደግሞ አስራ አንደኛ ወር ነው፣ በአረብኛው አቆጣጠር ማለት ነው። ከዚህ ወር ቀጥሎ ያለው አስራ ሁለተኛው የዙልሒጃ ወር ነው። ዛሬ ሮብ ዙልቂዕዳ 28ኛ ቀን ነው። ነገ ሐሙስ 29ኛ ይሆናል። ወሩ በ29 የሚጠናቀቅ ከሆነ ጁምዓ የመጀመሪያው የዙልሒጃ ቀን ይሆናል ማለት ነው። ወሩ 30 የሚሞላ ከሆነና የዙልቂዕዳ ወር 30 ሞልቶ ከተቆጠረ ቅዳሜ የመጀመሪያው የዙልሒጃ ወር ይሆናል። እና የተወሰነ ነገር ስለ እነዚህ 10 ቀናቶች መነጋገር ይኖርብናል ኢንሻአላህ። 3 ነጥቦች እንደማነሳላችሁ፣ አንደኛ የዙልሒጃ 10 ቀናቶች ያላቸው ደረጃ፣ የመጀመሪያዎቹ 10 ቀናት ምን ያህል ደረጃ አላቸው የሚለው ነው። ሁለተኛ በእነዚህ 10 ቀናት ውስጥ ምን መስራት ይጠበቅብናል፣ ከኛ ምን እንስራ የሚለው ነው። ሶስተኛ ደግሞ እርድን የነየተ ሰው ዒዱል አድሃን ማረድ የፈለገ ሰው ሊያሟላቸው የሚገቡ ነጥቦችን በተመለከተ ይሆናል ኢንሻአላህ። ወደ መጀመሪያው እንመለሳለን። የዙልሒጃ የመጀመሪያዎቹ 10 ቀናቶች እጅግ በጣም ክብር የሚሰጣቸው ቀናቶች ናቸው። ክብር እንደሚሰጣቸው ከሚያረጋግጡ ማስረጃዎች መካከል አንደኛ አላህ ተዓላ አቅሰመ ቢሃ፣ አላህ የማለባቸው ቀናት መሆናቸው። አላህ በአንድ ነገር ከማለ ያ ነገር ቦታ የሚሰጠው ክብር ያለው መሆኑን ያሳየናል ማለት ነው። ለጉዳዩ ትኩረት እንድንሰጥ በአጽንኦት እንድንከታተል ተፈልጓል። ምክንያቱም ታላቅ የሆነው አምላካችን አላህ ታላቅ በሆነ ነገር እንጂ አይምልምና። ሱረቱል ፈጅር ላይ አዑዙ ቢላሂ ሚነሽ ሸይጧኒር ረጂም ቢስሚላሂ ረህማኒር ረሂም አላህ ምን ይላል? ወልፈጅር ይላል። በፈጅር በጎሁ እምላለሁ ወይም በፈጅር ሶላት እምላለሁ። ወለያሊን ዐሽር በአስሩ ሌሊቶችም እንደዚሁ እምላለሁ ይላል። በሌሊት ውስጥ ቀኖችም ይካተታሉ። አጠቃላይ በአስሩ ቀናቶች እምላለሁ አለ። ጅምሁሩል ሙፈሲሪን አጠቃላይ ሙፈሲሮች በጠቅላላ እንደተስማሙበት እነዚህ 10 ቀናቶች የዙልሒጃ 10 ቀናቶች ናቸው የመጀመሪያዎች። አልሐፊዝ ኢብኑ ከቲር ረሂመሁላህ በተፍሲራቸው ላይ ወሁወ ሰሂህ በማለት የገለጹት ነው። ትክክለኛውም ይሄ ነው። አላህ በእነዚህ 10 ቀናት ከማለ እነዚህ ቀናቶች ደረጃ አላቸው ማለት ነው። ሌላው ሁለተኛው ደግሞ انها الايام المعلومات التي شرع فيها ذكره الله لما وصف يتدنجر ቀናቶች መሆናቸው። አላህ በማንኛውም ጊዜ የሚዘከር ጌታ ነው። በማንኛውም ጊዜ ሳይረሳ ስሙ የሚነሳ አምላክ ነው። እነዚህ 10 ቀናቶች ላይ ግን ስፔሻሊ ለየት ባለ መልኩ አላህ እኔን አውሱኝ በማለት ቀናቶቹን ያወሰ ለይቷቸዋል ማለት ነው። ይህም ለየት ያለ ደረጃ እንዳላቸው ያሳያል። ሱረቱል ሐጅ አራፋ ያ ሁለት ቁጥር 28 ላይ ወየዝኩሩ ስመላህ የአላህን ስም ሊያወሱ ነው፣ አላህን ሊዘክሩ ሊያወድሱ ነው። ፊ አያሚን ማዕሉማት በእነዚህ በታወቁ ቀናቶች ላይ አላ ማ ረዘቀሁም ሚን በሂመቲል አንዓም
ከቤት እንስሳ አላህ በለገሳቸው በሰጣቸው ነገር ላይ ማለት ነው ይሄንን ሲሳይ ሲያርዱ ሲበሉን አላህን ያወሱበት ዘንድ ነው ይላል። ስለዚህ አላህን ልናወሳ ይገባል በእነዚህ ቀናቶች። አላህ እነዚህን ቀናቶች የዚክር ቀን ብሎ ከሰየመ ለየት ያለ ደረጃ እንዳላቸው ያሳየናል። ሶስተኛ ደግሞ ነብያችን አለይሂ ሰላቱ ወሰለም እነዚህ ቀናቶች ልዩ መሆናቸውን መስክረዋል። ጃብር ኢብኑ አብዱላህ ረዲየላሁ ዐንሁ እንደነገረን የአላህ መልእክተኛ ምንድን ነው ያሉት? أن النبي صلى الله عليه وسلم قال أفضل أيام الدنيا أيام العشر بلوان فالدنيا كناتوش كله بلاتو أصر كناتوش ناتشو بلوان يذي الحجة أصر كناتوش كدنيا كناتوش كله بلاتو ناتشو إلى إذا نم بصحابوش تطيقو ولا مثلهن في سبيل الله አላህ መንገድ እንኳን የሚታገል ቢሆን ራሱ አለ ሳቸውም ወላ ምትልሁን في سبيل الله እነሱ ሊስተካከል የሚችል በአላህ መንገድ እንኳን የሚታገል ሰው ቢኖር በፍጹም ሊበልጥ አይችልም። ስለዚህ እነዚህ ቀናቶች ታላቅ መሆናቸውን መረዳት እንችላለን። አራተኛ አነ فيها يوم عرفه የዓረፋ ቀን አለ። በአስሩ የዙልሒጃ ቀናቶች ውስጥ ዘጠነኛው ቀን የውሙ ዓረፋ ይባላል። የዓረፋ ቀን አለ። ይሄ ቀን ማለት እንግዲህ ከሐጅ ስራዎች ውስጥ ታላቁ ቀን ነው። ለዚህም ነው ነብያችን ሰለላሁ ዐለይሂ ወሰለም አልሐጅ ዓረፋ የሚሉት። ሐጅ ማለት ዓረፋ ላይ መቆም ነው። አምላካችን አላህ ወደ ባሪያዎቹ እጅግ የሚቀርብበት የኃጢአት ስርየትን የሚያደርግለት ከጀሃነም እሳት ነጻ ብያቸዋለሁ የሚልበት ቀን ነው። ሐጣ በአስሩ ዙልሒጃ ቀናቶች ዓረፋ እንጂ ሌላ ቀን እንኳን ባይኖር ለደረጃው እሱ ብቻውን በቂ ነው። በዚህ ቀን ላይ የሚጾም ጾም የሁለት ዓመት ወንጀል ያስመራል። እና ይህም የዙልሒጃን አስር ቀናቶች ለየት ያለ ደረጃ እንዳላቸው ያሳያል። አምስተኛ ደግሞ የውሙ ነህር የእርዱ ቀንም መኖሩ አስረኛው ቀን ጀምሮ 11 12 13 እነዚህ ሁሉ በጠቅላላ የውሙ ነህር አስረኛው ቀን አለ። እንደገና ደግሞ በአያሙ ተሽሪቅ ውስጥ የሚፈጸሙ የእርድ ቀናቶች አሉ። ሌሎችም ብዙ ምክንያቶችን መጥቀስ ይቻላል። የዒባዳ አይነቶች በጠቅላላ የሚሰበሰቡት በዚሁ በአስሩ ቀን መሆኑ ሐጅም ጾሙም ሶላቱም ሌሎች አይነት ዒባዳዎችም ማለት ነው። እና ከዚህ አንፃርና ከሌሎች ካልተጠቀሱ ምክንያቶች አንፃር የዙልሒጃ አስር ቀናቶች በላጭ ናቸው። ትልቅ ደረጃ አላቸው። ይሄን ከተረዳን ዘንድ አቀጥታ ወደ ዋናው ነጥብ እንግባና በሁለተኝነት አነሳዋለሁ ያልኩት በእነዚህ ቀናት ውስጥ መልካም ስራ ምን እንስራ? የሚሰሩ መልካም ስራዎች አሉ። ያው በእነዚህ ቀናት ውስጥ የሚሰራ መልካም ስራ አላህ ዘንድ ደረጃ እንዳለው ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ رسولنا عليه الصلاه والسلام تناغروال ما من ايام على عمل الصالح فيها احب الى الله من هذه الايام بالنزي قناتوچ üst የሚሰራ መልካም ስራ አላህ ዘንድ ተወዳጅ ሆኖ ምንም አይነት መልካም ስራ የለም በነዚ ቀናት የሚሰራ እንጂ ብለዋል። አላህ ዘንድ እጅግ የተወደደ በላጭ ሆኖ ከነዚህ ቀናት በበለጠ መልኩ መልካም ስራ የሚሰራበት የለም። በማንኛውም ጊዜ መልካም ስራ አላህ ዘንድ ቢወደድም በእነዚህ ቀናት ውስጥ የሚሰራ መልካም ስራ በላጭ ነው። አስሩ ቀን ማለት ነው። قالوا صحابهم قالوا يا رسول الله عليه الصلاه والسلام ولا الجهاد في سبيل الله الله من قد انقوا طلاق المتاغل جهاد منقوا بيونال ከነዚህ 10 ቀናቶች አይበልጥም። قال ولا الجهاد في سبيل الله او والله من قد طلاق المتاغل جهاد موطاتم አይበልጥም الا رجل خرج بنفسه وماله فلم يرجع من ذلك بشيء سو يوم نبرتهم حيوتهم يزوطوا بالله من غير تاغلو سايملس بذاو شهيد هونو يموت قال هونو بستقر بالله من غير يتاغلو منكو بيون كنزي قناتوچ üst يمسرى ملكام سرا غار ايبودادر مال رواه ابو داود ابو داود يذكره شيخ ناصر الدين الالباني رحمه الله صحيح يا لطنو انا
በእነዚህ ቀናት የሚሰራ መልካም ስራ በአላህ መንገድ እንኳን የሚታገል ሰው ጂሃድ የሚወጣ ሰው እንኳን ከሚያገኘው አጀርም በላይ ነው። ሁላችንም እንግዲህ ትኩረት ልንሰጥ ይገባል ማለት ነው። ይሄ ቀን ሊያመልጠን አይገባም። ምን ማድረግ አለብን ታዲያ ከተባለ አንደኛ የሐጅና የዑምራን ስርዓት መፈጸም። አላህ ይወፍቀው ዘንድሮም ሐጅ ለማድረግ የነየቱ ካሉ ሐጅና ዑምራን በአግባቡ መፈጸም በእነዚህ ቀናቶች ውስጥ የሚጠበቅ ተግባር ነው። አላህ ይወፍቀን የነየቱንም ሁሉ ማለት ነው። ይህንን በተመለከተ ነቢያችን አለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ የተናገሩት ነገር አለ። አልዑምራቱ ኢለል ዑምራ ኢላሉ የዑምራን ደረጃ ሲናገሩ አንድ ዑምራ አድርጎ ቀጣዩ ዓመት ዑምራ እስኪመጣ ድረስ ከፋራቱ ሊማ በይነሁማ በመሐከላቸው ለተፈጸሙ ጥፋቶች በመሐከላቸው ለተሰሩ ኃጢያቶች ተናንሾች ማለት ነው ከባኢረ ዙኑብ ተውበት ስለሚያስፈልገው በመሐከል ለተሰሩ ተናንሽ ኃጢያቶች ማሰረጃ ናቸው። ቀጣዩ ዓመት ዑምራ እስኪመጣ ድረስ በመሐከሉ የተሰራውን ሁሉ ያጠፋል። ወልሐጁል መብሩር ንጹህ የሆነ ሐጅ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱና የገጠመ ምንም አይነት ወንጀል ይውልኝ ስሪሙልኝ የሌለበት አመጽና ሌላን ከሸሪዓ የሚጋጭ ነገር ያልተቀላቀለበት የሆነ ሐጅ ደግሞ ليس له جزاء الا الجنه ከጀነቱጭ ሌላ መንዳ የለውም። ከጀነቱጭ ሌላ መንዳ የለውም። ስለዚህ በእነዚህ 10 ቀናቶች ይሄንን ተግባር መፈጸም አጅሩ ታላቅ ይሆናል። ይሄ አንደኛው ነው። ሁለተኛ ደግሞ አፍሲያም መጾም መጾምም እንደዚሁ ከመልካም ስራዎች ይቆጠራል። እናቱም ሐዲሱ ላይ ከላይ እንዳየነው ምንድነው የሚለው ማ ሚን አያሚን አልዓመሉ ሷሊሁ ፊሃ አህቡ ኢላላህ መልካም ስራ አላህ ዘንድ ከነዚህ ቀናቶች በበለጠ መልኩ የተወደደ የለም በሚለው ሐዲስ ውስጥ ስናይ መልካም ስራ በሚለው ውስጥ ጾምም ራሱ አብሮ ይካተታል። አላህ ይወፍቀው ሰው በመጾምም ያሳልፈዋል ማለት ነው። በተለይ አሁን ይሄን ጾም ለሚፈልግ ሰው 11 ቀን ወይም 10 ቀን እድላለው ማለት ነው። በተከታታይ ለሚፈልግ እንዴት ካላችሁኝ ቅድም እንዳብራራሁላችሁ ሐሙስ የዙልሂጃ ማነው የዚልቂዕዳ 29ኛው ቀን ነው። ሐሙስ በሐሙስነቱ ራሱ የሱና ቀን ጾም ስለሆነ ትጾማላችሁ ማለት ነው። አሁን ወሩ በ29 ቢጠናቀቅና የዚልሂጃ ወር ቢገባ እንኳን ከጁማዓ ጀምሮ 9 ቀን በተከታታይ ንጾም ካላችሁ መጾም ትችላላችሁ። ከሐሙሱ ጋር ተደምሮ ስንት ይሆንላችኋል ማለት ነው? 10 ይሆናል። ወሩ 30 ቢሞላና ዚልቂዕዳ 30 ቢገባስ እናንተም 11 ይሆንላችኋል። 30ኛው ቀን ጁማዓ ቢሆንም ከፊቱ ሐሙስን ስለጾማችሁ ጁማዓን መጾም ይቻላል ማለት ነው። ሁለት ይባላል ማለት ነው ሐሙስና ጁማዓ። ከቀዳሜ ጀምሮ ደግሞ የዚልሒጃ ወር ከገባ 9 ቀን እንጾማለን ካላችሁ በተከታታይ ከሁለቱ ቀን ጋር አንድ ላይ 11 ይሆናል ማለት ነው። ጾምን መጾም የፈለገ ሰው ከፈለገ ሙሉውን መጾም ይችላል። ካልፈለገ ደግሞ አቅሙ የገራለትን ያክል ይጾማል ማለት ነው። አቅሙ የገራለትን ነገር ግን 9ኛው ቀን እንደምንም ልታመልጥ አይገባም። ዓረፋ የውም ዓረፋ የምትባለዋ 9ኛው ቀን ከዒዱ ቀን በፊት ያለው እሱ ሊያመልጥ አይገባም። የአላህ መልእክተኛ ነብያችን ሰለላሁ ዐለይሂ ወሰለም ስለ ዓረፋ ቀን ፈድል ሲናገሩ صيام يوم عرفه احتسب على الله ان يكفر السنه التي قبله والسنه التي بعده ብለዋል። ኢማሙ ሙስሊም በዘገቡት ሐዲስ የዓረፋ ቀን ጾም ከበፊቱ አንድ አመት ከበኋላውም የሚመጣውን አንድ አመት በድምሩ የሁለት ወርን ኃጢያት አላህ ዘንድ ያሰርዛል ብዬ ተስፋ አደርጋለሁ ብለዋል። የሁለት አመት ጥፋት ይቅርታ መናገኝበት የአንድ ቀን ጾም ነው። ሰው ምግብ ሳይበላ ወይም ሳይስማ ማውቀኑ ሙሉ እንኳን ዝም ብሎ ሊውል ይችላል። ከልቡን አይቶ ደግሞ ለመጾም አላህ ይወፈቀው የአላህ ባሪያ ካለ ይሄን ያህል አጅር ማግኘት ይቻላል። ስለዚህ ዑለማዎች እንደገለጹት ሙሉውን ቀናቶች በጾም ማሳለፍ ይቻላል ብለዋል። ያልገራለት ደግሞ የቻለውን ያክል መርጦ ይጾማል። ሶስተኛ ደግሞ ሌላው አሶላት ሶላት መስገድ ምን ማለት ነው? ፈርድ ሶላት ሁሌም ቋሚ ነው፣ ምንም ጥርጥር የለውም። አሁን እዚህ ቦታ የተፈለገው ተጨማሪ የሆኑ ነዋፊሎችን ሱና ሶላቶች ላይ መበርታት፣ ሶላተል ጀማዓ ጠንከር ብሎ በመስጂድ ውስጥ መገኘት
በወቅቱ ማለት ነው ከሱና ማቅሙ የቻለውን ያክል ማብዛት ወደ አላህ የሚያቀርበውን ነገር መስራት ይህም በእነዚህ 10 ቀናት ውስጥ የሚሰራ ነው። አራተኛ አተክቢሩ ወተህሚዱ ወተህሊሉ ወዝክሩ ተክቢር አላሁ አክበር የሚለውን ዚክር ማለት ተህሚድ አልሐምዱሊላህ ተህሊል ላኢላሀ ኢላላህ ሌሎችም የዚክር አይነቶችን በእነዚህ ጊዜያቶች አላህን በተለይ ማውሳት አላህን ማውሳት ኢማሙ አህመድ በሙስነዳቸው ላይ እንደዘገቡት فعبد الله بن عمر رضي الله عنهما عن النبي صلى الله عليه وسلم قال يا الله ملك تجا من يلالو ما من ايام اعظم عند الله الله زنج بلا جهونو قناتوچ يلوم ولا احب الي اسو زنج يتوددو قناتوچ يلوم من العمل فيهن من هذه الايام العشر ملك امسران مسرات كنزي 10 قناتوچ يبلطهونو 10 قناتوچ لاي بيسرى ملك امسرات جيج بلاچ نو ስለዚህ فاكثروا فيهن من التهليل والتكبير والتحميد بنزي قناتوچ ላይ لا اله الا الله الله اكبر الحمد لله مالتم ابزوا يا الله ملكتني نا بنزي بذي الحجه 10 قناتوچ ላይ ذكرن ما بذات يتطبقون بنال مالتم عبد الله بن عمر النا ابو هريره رضي الله عنهما ولسوق ولا جبايه يوتو نبر بنزي قناتوچ الله اكبر يالو دمصاچون كف ادرغو ودا جبايه بوتا يهدو نبر سوچوم ينسون تكبير اسمتو كلهم بغلاچو الله اكبر الله اكبر يلو نبر يا جماعه سايبون كلهم بغلوم يادرغو مالكم ذكرن مادرك يبلط توداج نعون ሌላ ደግሞ አምስተኛ መልካም ስራ አስደቃ ሰደቃ ወይ ምጽዋት ለማብዛት ልገሳን ማብዛት የተቸገሩ ሰዎችን በመርዳት በእነዚህ ቀናት ውስጥ ከአላህ ጋር መፈለጋለን። አላህም በቁርአኑ ያ ايሁልዲን አመኑ አንፊቁ مما رزقناكم ከሰጠናችሁ ሲሳይ ለግሱ ሚን ቀብሊ አን ያቲየ የውሙን ላ በይዑ ፊሂ ወላ ኹላ اشهد ما لوت وين وداجنت يرلبت كل كممطاتو بفيت ولا شفاعه ملجام اندزيمو يرلبت وين يماتكمبت كن كممطاتو بفيت وديو لبسو بلو الله تناغوال لنا كلاتشنم صدقه اطماتشن بشالو متن انادرو كبيتسب بمجمر معناتنو كبيتسب بفيت لمانم قديم يايسبمنا ቤተሰብን ከማስደሰት ጀምሮ ዘመድን ጎረቤትን የተቸገረን በመርዳት በሰደቃ ላይ አቅሙ ያለው ደግሞ በሱ በኩል መሳተፍ ይችላል። ሌሎችም ብዙ ስራዎች አሉ። ቁርአንን መቅራት፣ ማስቀራት፣ ኢስቲግፋር ተውበትን ማብዛት፣ ተውበት ማድረግ፣ አላህን ምህረትን መጠየቅ፣ ዝምድና መቀጠል፣ ሰላምታን ማብዛት፣ ምግብ ማብላት፣ ብዙ ነገሮች አሉ። በሰዎች መሐከል ማስታረቅ መልካም ስራ የተባለ በጠቅላላ ነብያችን ሰለላሁ ዐለይሂ ወሰለም ላይ እንደዚሁ ሰላዋት ማውረድ አጠቃላይ በመልካም ስራዎች መሳተፍ ይገባናል። በእነዚህ ቀናት የሚሰራ መልካም ስራ አላህ ዘንድ በላጭ ነውና ሁላችንም እንዳቀማችን እንነይት ኢንሻአላህ አላህ ይወፍቀ። የመጨረሻው ሶስተኛው ነጥብ እንግዲህ አሁን እርድን በተመለከተ ይሆናል። ዒድ አልአድሃ እርድን በተመለከተ አንድ ሰው ከነየተ ምንድነው የሚያሟላው? የዘንድሮን ዒድ አንቺ ወይም አንተ አርዳለው ብላችሁ ከነየታችሁ መሟላት ያለባችሁ መስፈርት አለ። ለወንድም መሆና ለእህቶች ማለት ነው። ያም ምንድነው? የዙልሒጃ ወር ተገባበት ጊዜ ጀምሮ እስከ እርዱ ቀን ድረስ ወይም እስከ ዒዱ ቀን ድረስ ጸጉርን ከራስ ላይ ብቻ ሳይሆን አጠቃላይ ከሰውነታችን ከገላችን ላይ ጸጉርን መቁረጥም ሆነ መቀነስ አይቻለም። ጸፍርን መቁረጥ አይቻለም። ከቆዳም ላይ የተወሰነውንም ቢሆን ከየትኛውም ገላችን ክፍል ላይ ማንሳት ክልክል ነው። ይሄ ለነየተ ሰው ነው። የነየተ ሲባል በቀጥታ በራሱ ወጪ በእጁ ሚያርድ ብቻ ሳይሆን ወኪልም አበጅቶ የሚያሰርድም ከሆነ ኃላፊው እሱ ነውና እሱም አይነካም ማለት ነው። ወኪል ሆኖ የሚያርደውን ግን አይመለከተውም። ወኪል ሆኖ የሚያርደውን አይመለከተም። ዋናው ኃላፊው በራሱ ገንዘብ በቀጥታ አራጅም ቢሆን ወይም አሰራጅም ቢሆን የዒዱ ቀን እሱ ግን ከነዚህ ተግባራቶች መቆጠብ አለበት።
አሁን ይሄ ማለት ምን ማለት ነው? የዚልቂዕዳ ወር በ29 ወይም ሐሙስ ይጠናቀቃል ካለን ያው ቀጣዩ የዚልሒጃ ወር የሚገባው መቼ ነው? ማታ መግሪብ ላይ ነው። ከመግሪብ በኋላ የዚልሒጃ ወር ገብቷል ማለት ነው። ስለዚህ ከዛች ሰዓት ጀምሮ ጥንቃቄ ያደርጋል። እንግዲህ ወሩ 30 ይሙላ አይሙላ ስለማናውቅ ጥንቃቄን ከዛ ጀምሮ መውሰድ አለብን ማለት ነው። ግን ማታው ላይ ከዛ በኋላ በዜና ከተነገረና ነገ 30ኛው ነው፣ ከነገ ወዳ ነው፣ ቅዳሜ ነው ከተባለ ያው ነገ ጁማዓ መግሪብ ድረስ ነፃነት አለ ማለት ነው። አሁን የተባሉ ነገሮች ይሄንን እርድን እየተሰው ምን ማድረግ አለበት ማለት ነው? ሐጃዎቹን ከመግሪብ ከሐሙስ መግሪብ በፊት ማጠናቀቅ መቻል አለበት። ከሐሙስ መግሪብ በኋላ የዚልሒጃ አንደኛ ቀን ሊገባ ይችላል። ካልሆነ ጁማዓ መግሪብ ላይ ነው የሚሆነው ማለት ነው። ወሩ በ30 ካለቀ እየተግባባን ነው ወንድምና እህቶች? ኡሙ ሰለማ ረዲየላሁ ዐንሃ እናታችን ነብያችን አለይሂ ሰላቱ ወሰለም እንደዚህ አሉ አለች። ኢዛ ረአይቱም ሂላለ ዚልሒጃ ዚልሒጃን ወይም ደግሞ የ12ኛውን ወር ጨረቃ ካያችሁ ወአራደ አሐዱኩም አን ዩድሂያ እናንተ አንዳችሁ እርድን ከነየተና ከፈለገ ሊያርድ ፈልዩምሲክ አን ሸዕሪሂ ወአጥፋሪሂ ከጸጉሩም ሆነ ከጥፍሩ ይታቀባሉ ከመውሰድ ጸጉሩንም እንዳይቀንስ እንዳይቆርጥ እንደዚሁም ደግሞ ከጥፍሩ። ኢማሙ ሙስሊም በሰሂህ ዘገባ ላይ የዘገቡት ነው። በሌላ ዘገባ ደግሞ ፈላ የመሰ ሚን ሸዕሪሂ ወበሸሪሂ ሸይአ ብለዋል። ከጸጉሩም ሆነ ከሰውነቱ ማለትም ውጫዊ ቆዳ ምንም ነገር እንዳይነካ ብለዋል፣ እንዳይወስድ። ስለዚህም ይሄን ማሟላት ይገባናል እርድን ለመየተ ሰው። ግን በዚህ መሃል እያለ በመሃል ቢፈጽመውስ ነው ጥያቄው። ዑለማዎች ምንድነው ፈትዋ የሰጡት? ነይቶ ይህንን ካደረገ በኋላ በመሃል በመርሳት ወይንም ደግሞ አውቆ ሆን ብሎ ይህንን ቢያደርግ ምንድነው የሚሉት ዑለማዎች፣ ከፋራው ተውበት ብቻ ነው ብለዋል። ተውበት ማድረግ ነው፣ አላህን ይቅርታ መጠየቅ ነው። እስቲግፋር ማድረግ አለበት። እርዱን ያው የነየተው ቀን ያወጣል ብለዋል። ኢብኑ ቁዳማ ረሂመሁላህ አልሙግኒ በሚለው የፊቅህ ኪታባቸው የሐንበልያው መዝሃብ ምሁር ናቸው። 9ኛው ጁዝ ላይ ገጽ 346 ላይ ይሄን ገልጸዋል። ከዛ ውጭ ግን የሰውየው ቤተሰብ ወይም የሴትየዋ እርዱን ከነየተው ውጭ ያሉት የቤተሰቡ አካላቶች ህጉ አይመለከታቸውም። እነሱ የሚመለከተው እርድን የነየተውን ብቻ ነው። እና አላህ በሰማነው ተጠቃሚ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته كبران ونجمتنا أهدوش عندما سنبتاتشو عندما نوالاتشو عندما نعدراتي الحمد لله አላህ ፍቃዱ ሆነ እንግዲህ ለተወሰነ ቆይታ ወይም ለተወሰነ ጊዜ ስለ ዙልሒጃ 10 ቀናቶች እንመለከታለን። አሁን ያለንበት ወር እንግዲህ ዚልቂዕዳ ወይም ደግሞ 11ኛው ወር ነው፣ በአረብኛው አቆጣጠር ማለት ነው። ከዚህ ወር ቀጥሎ ያለው 12ኛው የዙልሒጃ ወር ነው። ዛሬ ሮብ ዙልቂዕዳ 28ኛ ቀን ነው። ነገ ሐሙስ 29ኛ ይሆናል። ወሩ በ29 የሚጠናቀቅ ከሆነ ጁምዓ የመጀመሪያው የዙልሒጃ ቀን ይሆናል ማለት ነው። ወሩ 30 የሚሞላ ከሆነና የዚልቂዕዳ ወር 30 ሞልቶ ከተቆጠረ ቅዳሜ የመጀመሪያው የዚልሒጃ ወር ይሆናል። እና የተወሰነ ነገር ስለ እነዚህ 10 ቀናቶች መነጋገር ይኖርብናል ኢንሻአላህ። 3 ነጥቦች እንደማነሳላችሁ፣ አንደኛ የዙልሒጃ 10 ቀናቶች ያላቸው ደረጃ፣ የመጀመሪያዎቹ 10 ቀናት ምን ያህል ደረጃ አላቸው የሚለው ነው። ሁለተኛ በእነዚህ 10 ቀናት ውስጥ ምን መስራት ይጠበቅብናል ከኛ ምን እንስራ የሚለው ነው። ሶስተኛ ደግሞ እርድን የነየተ ሰው
ዒዱል አድሃን ማረድ የፈለገ ሰው ሊያሟላቸው የሚ